ዛ ይሄ 2013 በቃ ከባለቤቴ ጋር በጣም አንግባባም በጣም ችግር ላይ ነበርኩኝ በቃ ልጆቼ ራሱ ማሳደግ አቅቶኝ ወስጄ በቃ ለእናቴ ሰጠዋት አንድ ቀን እዚህ ቸርች ሁለን ማለት ነው ልጄ ታላቋ ልጄ 4 አመት ናት ከዛ ወደ ቤስኔድ ምሳ ስጪና አለችኝ ከዛ ምሳ እኔ ምንም የለም ከዛ አንድ እንጀራ አለ ከዛ ቆጭቆጫ አለ የቃራ የተፈጨ ቃራ ከዛ ምን ትበላላችሁ ምንም የለም እኮ በቃ በቆጭቆጫ ትበላላችሁ አልኳት ከዛ አዎ ስጪን ግን ሲፉን ያቃጥላታል አለች ታናሽዋን ስንት ነው ታናሽዋ ስንት አመቷ ነው 2 አመት 5 ወር ናት እሺ ለሷ እሷ የምትበላው ትንሿ የምትበላው የለም የለም ምንም የለም በቃ ከዛ ሰጠዋቸው ከዛ እንዲ ያረኩኝ ያቃጥላል በሉ ውሃ እየጠጡ አንዴ እየጎረሱ አንዴ ውሃ ተጣጣሉ አንዴ እየጎረሱ አንዴ ውሃ ተጠጡ ከዛ መጨረሻ ላይ በልታ ጨርሳ ትልቋ በቃ ተመስገን ነው የምባለው አለች 4 አመቷ ነው አዎ እንደዛ ስትል በቃ እንባይ መቆጣጣር አቃተኝ በጣም አለቀስኩኝ ምንም የለም በቃ ስምሽን አስተዋውቂን ጌታ እንደመጣሽ እግዚአብሔር ምን እንዳደረገልሽ እሺ በመጀመሪያ እግዚአብሔርን በጣም አመሰግን ፈልጋለሁ እግዚአብሔር የተባረከ ይሁን ስሜ ለሊስቱ አይሉ ይባላል የመጣሁት ከዚሁ ከቃሊቲ ማረሚያ ቤት ነው እግዚአብሔር ያደረገልኝ ነገር የዛሬ ሳምንት ማታ 7 ሰው ሰጥቶኛል ብሎ ፕሮፌት ወደዚህ ያወጣ ከዛ ኦኬ በትንቢታ ያገልግሎት ለሰባት ሰዎች እግዚአብሔር እንድጸልይ ወተሽ ነበር እዚህ ጋር ኦኬ እሺ ከዛ በቃ ባዶዬ እንደሚሞላና እግዚአብሔር ደግሞ በቃል ስንካፈል ቀድሞን በቃ በምንገባበት ቦታ ላይ ቀድሞን እንደሚገባና በቃ የሰማነውን የምናይበት ጊዜ እንደሆነ ተናገረን ከዛ እዚህ ጋር ወጥቼ እንትን ስጸልሉልኝ እግዚአብሔር ባዶዬን በቃ እንደሚሞላልኝ ይሄ 2014 ሳልገባ እግዚአብሔር በረከቱን እንድመጀምር ተናገረኝ ከዛ ውድ ማታ ጸልዬ ሲሄድ ጧት የሆነ ስራ ሰራ ነበረ ከዚህም በፊት የዛሬ አመት በኮሮና ምክንያት ነው የተቀጠራችሁትና የኮሮና ባጀት የለም አልቋል ብሎ ቀነሱ ከዛ ቤት ነው ያለሁትና በጣም በቃ ስራ የለሽም ነው ስራ የለሽም ስራ የለኝም አው እሺ ከዛ ስራ የለኝም 2 ልጆች አሉኝ ከዛ ይሄ 2013 በቃ ከባለቤቴ ጋር በጣም አንግባባም በጣም ችግር ላይ ነበርኩኝ በቃ ልጆቼ ራሱ ማሳደግ አቅቶኝ ወስጄ በቃ ለእናቴ ሰጠዋት ከዛ አንድ ቀን እዚህ ቸርች ሁለን ማለት ነው ልጄ ታላቋ ልጄ 4 አመት ናት ከዛ ወደ ቤስኔድ ምሳ ስጪና አለችኝ ከዛ ምሳ እኔ ምንም የለም ከዛ አንድ እንጀራ አለ ከዛ ቆጭቆጫ አለ የቃራ የተፈጨ ቃራ ከዛ ምን ትበላላችሁ ምንም የለም እኮ በቃ በቆጭቆጫ ትበላላችሁ አልኳት ከዛ አዎ ስጪን ግን ሲፉን ያቃጥላታል አለች ታናሽዋን ስንት ነው ታናሽዋ ስንት አመቷ ነው 2 አመት 5 ወር ናት እሺ ለሷ እሷ የምትበላው ትንሿ የምትበላው የለም የለም ምንም የለም በቃ ከዛ ሰጠዋቸው ከዛ እንዲ ያረኩኝ ያቃጥላል በሉ ውሃ እየጠጡ አንዴ እየጎረሱ አንዴ ውሃ ተጣጣሉ አንዴ እየጎረሱ አንዴ ውሃ ተጠጡ ከዛ መጨረሻ ላይ በልታ ጨርሳ ትልቋ በቃ ተመስገን ነው የምባለው አለች 4 አመቷ ነው አዎ እሺ እንደዛ ስትል በቃ እንባይ መቆጣጣር አቃተኝ በጣም አለቀስኩኝ ምንም የለም በቃ ከዛ ግን ምንም በቃ አልከሳንም አልጠቆርንም ልጆቼ ምንም በቃ ደስተኛ ነኝ ፍለፊት ላይ በቃ ሰው ሲያይኝ በቃ ሁሉም ሙሉ ነው የሚመስለው ግን እኔ ውስጤ ምንም ባዶ ነው እዛ ሲወጣ በቀደም በቃ እግዚአብሔር ባዶዬን እንደሚሞላና የሰማሁትን እንደማያይ ተናገረኝ ከዛ ገባውና ጧት ከዚህም በፊት ደግሞ 5 ወር ነው 6 ወር ያንኑ ስራ ድጋሜ ተቀነሳችሁትም
ሌሎችም ለቋሚነት በቃ ያ ኮንትራክት ነበር ለቋሚነት ብሎ መስግቦ ነበሩ ኦኬ ከዛ ተረስተዋል በቃ ቀርቶ ነበር እኔ ረስቼዋለሁ እንደ ተመዘገብኩ ራሱ ማለት ነው ቀርቷል ብዬ ከዛ ማታ እዚ አመስግነን ስንሄድ ጧት ያ እዛ ምሰራ ሰው የሆነ ያ ባለፈው አንድ ጊዜ ተመዘገባችሁት ሊያወጡ ነው መሰለኝ ሊያወዳድሯችሁ ነው መሰለኝ ነገ 3 ሰዓት ብቅ በይ ማለት ዛሬ ጧት ብቅ በይ አለኝ ሰኞ ደውሎልሽ አይደለም በመንገድ ላይ ያለፈ ነው ድንገት ነው መንገድ ላይ ያገኘሽው አዎ እኔም ድንገት ወጣው እሱ እንደዚህ ሊያልፍ ብሎ ወደኋላ ተመለሰና እናት የሆነ ምዝገባ ተመዝግባችሁ ነበር አይደለ ያን ምዝገባ ዛሬ እስቲ ብቅ በይና ኢሶሳት ላይ አለኝ ሰውየውን ታውቂያለሽ አዎ አንድ ግቢ ነን አንድ ግቢ እንዴ አስታውሶሽ ነው አዎ እሺ ከዛ እሺ አልኩኝና ሄድኩ ሲሄድ በቃ ለሮብ ለሐሙስ ታብሎ አላህሙስ ለፈተና ተቀርባላችሁ ተባለ እሻልኩና ተመልሼ ይገባውኝ ከዛ ሐሙስ ሄርኩኝና ተፈተነን ጧት እሺ ከዛ እንት እጽፍ ተፈተነና አለፍኩ እሺ አንዘ ሲጀመርኔ መጀመራም ሲገባ ወደ ፈተናው ማለት ነው እግዚአብሔር በመገቡበት ቦታ ቀድሚያችሁ ጋባለው ስላለ እዚ በቃ እንደሚያንቺ ግጠኛ አንቺ መልክቱን በደንብ ነው ሰማሽ ይሆንልሽ ለዛ ነው አይሽ እንደዛ ጮዬ ስናገር ይሁን ህዝብ እኮ የሰማይ ነበር አንቺ ግን በደንብ ያዳመሽ ነበር እሺ ከዛስ ከዛ በቃ እግዚአብሔር እንደዛ ስላልና ስለተናገረ ይሄን ፈተና አልፋለው ብዬ በቃ እዚ መኖር ተስፋ የለኝም ነበር በቃ በጣም ስለተናደድኩኝ በኑሮዬ ስለማዝን ማለት ነው በቃ ያኔ ራሱ ልጆቼን ላደርስ ሄድኩኝ ግዜ ራሱ ተመልሼ ለመምጣት አልሄድኩም ግን ጎረቤት የሆነች ሴትዮ መጣችና በቃ እዚው እናትሽ በር ላይ ከሰል ምናምን ቋጥረሽ ነግጂ አለችኝ ከዛ ስትለይ በቃ በጣም ተሰማኝና በቃ እዚ አልቀመጥም ብዬ ተመልሼ በቃ ይሄ እዚ ቤት እንደማልደሰት አቃለሁ ግን ተመልሼ መጣሁ ከዛ በቃ መጣሁኝና የሆነ በቃ ቤት ውስጥ ደሞ ነ ካርድ ምናምን እንትን ምን ነገር አለ በሱ ነው የምተዳደረው በቃ ከዛ ከሱ ጋር ምንም አንግባባም በጣም ይሄ በቃ ብዙ አመት ወደ 6 አመት ነው አብረን የኖርነው ሁለት ልጅ አለን ግን ይሄ 2013 ለኔ በጣም ከባድ ነው በቃ ማን ይተዋወቅ ሰው የመንገደኛ ሰው ራሱ አንድ ቀን አብሮ ይዋል ራሱ ይግባባል ግን እኔና እሱ በጣም መግባባት አልቻልንምና አዛ በጣም ከብዶኛል ከዛ እግዚአብሔር እንደዛ አለ የጧቱ ፈተና አለፍኩኝ ከሰዓት ተመልሰን የቃል ፈተና አለን ከዛ በጣም ደነገጥኩኝና ውስጤ ተንቀጠቀጠ ከዛ ግን እግዚአብሔር የተናገረኝ እንደሚሆን ተስፋ አለኝ ውስጤ ማለት ነው እግዚአብሔር እንደሚያደርግ ከዛን አለፍኩኝ እዚ መስራቤም ማለት ነው እዚ ቃሊቲ ሆስፒታል ማረሚያ ቤት የጧት የጽሁፉን አለፍሽ ከሰዓት ደግሞ የቃል ፈተናውንስ አለፍኩት እሱንም አለፍሽ አዎ እግዚአብሔር አመስግኑ ተቀጠርሽ አዎ በቃ ሰርቼ ደሞስ ብቻ መቀበል ነው አሁን ደሞ ስትቀበይ ሰይጣን አይኑ ይቀላል አሜን ይደብሯል ይዛንገ ሲያዛጋ ነው የሚውለው ራሱ ኢየሱስ አሁን ልጆችሽ የት ናቸው እናቴ ጋር ናቸው እናትሽ ጋር ናቸው ያሉ በሽግግር ምክንያት ነው እናትሽ ጋር ወሰርሻቸው አዎ በቃ ማስተዳደር አልቻልኩም ያለክሳሉ የሚበሉት ነገር የላቸውም እሱ ደሞ ምንም አራራስል ግዜ በቃ ማረጎ ነገር ታሞ እንትን ርቧቸው እንዳይታመሙ ብዬ ወሰርኳቸው በቃ ማጥበል ምን ይላል አንዋጣው የሚያዋጣው ለሷ የደረሰ ጌታ በምንም አቅጣጫ ይሁን ዛሬ ማታ ላንተ ይደረሰል አዲስ አመት ከመግባቱ በፊት እግዚአብሔር ባዶ ነገርን ይሙላ አሜን ለሷ ሲነገር አሜን ብላ ወስዳ በእምነት ቃሉን እንደተረጎመችው
በጌታ በኢየሱስ ስም ዛሬ ማታ በሷ ምስክርነት እግዚአብሔር ላንተ ታምራት ያርገን። አሜን። ኢየሱስ ጌታ ነው። አሁን ባለ ስራ ነሽ? አዎ። ክብሩ ይስፋ። ጌታ ይመስገን። የዛሬ ስንት ወር የቆመ ኮንትራት አሁን በቋሚነት ቀጠሩሽ? አዎ። አሁን ኮንትራት የለም? የለም። አይ እግዚአብሔር ለማን ምን ማድረግ እንዳለበት መቼ ማድረግ እንዳለበት ያቀ አንዳንድ ጣላት ያገኘ ይመስላል። በቃ ማለት የመጨረሻ ያገኘ ይመስላል። እስቲ አሁን ሃማን ተመልከቱት። ሃማ የነበረበት ኮንፊደንስ እንዳይመስል ለሊት እኮ ወደ ንጉሱ ሲመጣ እንደው ሰው ንጉሱ ይተኛል ብሎ ያስብም። ወለሊት እኮ ይመጣ ቤተ መንግስት አላስችላለው። በቃ የሰራው እዚህ ጋር መስቀል አለ 6 ክንድ የሚሆን ደብዳቤ አጽፏል። እንደ ተናንትና ከንጉስ ጋር ራት ላይ ነበር፣ እንደ ነገ ደግሞ ራት አለው። በጣም ኮንፊደንስ ውስጥ ባይሆን ኖሮ ንጉስ ያከብረው ዘንድ ለሚወደው ምን ይደረጋል ብሎ ሲጠይቀው ንጉስ ሌላ ሰው ማሰብ ይችል ነበር። ምን እንዳልታቃል ንጉስ ከኔ ውጪ ማን ሊያከብር ይችላል? ዛት ማች ኮንፊደንስ ላይ ነበር ጣላት በመርደኪዮስ ላይ። እግዚአብሔር ግን በአንድ ሌሊት እስቲ አሜን በሉ። አምላካችሁ አላረፈደም። በተለያየ አይነት ነገር ውስጥ ያላችሁ ሰዎች እግዚአብሔር አላረፈደባችሁ። አለቀ በመትብሉት ሰዓት ላይ ዛሬ ማታ ይመጣል። አለቀ በመትብሉት ሰዓት ላይ ይመጣል። እስቲ አሜን በሉ። አንተ ማርታ እኮ እንደዚህ ነው ያለችው አይደል? እንደ ኢየሱስን አንተ እዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበረ። አሁን እኮ ሞቷል፣ ቀብረነዋል፣ 4 ቀን ሆኖታል፣ ሬሳው ይሸታል፣ ተስፋ የለውም። አሁን ድንኳን ሁሉ ተነስተዋል። ኢየሱስ እንደዚህ ያላት ወንድምሽ ይነሳል። አላቀምል ይሄን ትንቢት ለማንን ያወራው እንደሆነ። ምንድነው የረፈደባችሁ ነገር? ምንድነው ያለቀባችሁ ነገር? ምንድነው ተስፋ የቆረጣችሁበት ነገር? እግዚአብሔር አሁን በትንቢት ቃል እንደዚህ በላቸው ይለኛል፣ አላረፈድኩም እመጣለሁ ይለኛል ጌታ። አጠገባችሁ ያለውን ሰው እግዚአብሔር አላረፈደም በሉት። አየ ዘግይቶ ሊነሳ ይችላል፣ ማንም ግን አይቀድመው። ያረፈደብ መስሎ ይችላል፣ ነገር ግን ክብሩን ሊገልጥ ስለፈለገ ነው። እግዚአብሔር በዚህ ሳምንት በህይወት ክብሩን ይገልጣል። አስደናቂ ምስክርነት ቤት ላይ ይሆናል። ዘመዶች ሁሉ ተሰብስበው፣ ጓደኞች ሁሉ ተሰብስበው፣ የሚያውቁ ሁሉ ተሰብስበው የሚያመሰግኑበት ኃይለኛ ነገር በቤት ይሆናል። አባት ሆይ አምኖ ለተቀበለ ሰው ይሁንለት። እስቲ አሜን በሉ። ወዳጆቼ ላጽናናችሁ ፈልጋለሁ። እንደሷ ድንገት በብዙ አይነት ሁኔታ ውስጥ አልፋችሁ፣ በብዙ አይነት ችግር ውስጥ አልፋችሁ፣ በብዙ አይነት መከራ ውስጥ አልፋችሁ ዛሬ ላይ እንኳን የደረሳችሁበት ሁኔታ እጅግ ከባድ የሆነ ጌታ ሆይ አዲሱን ዓመት በዚህ ሁኔታ ልቀላቀል ነው ወይ እያላችሁ ከሆነ ግድ የላችሁም፣ እንኳን እዚህ ቤት መጣችሁ። እግዚአብሔር እንደዚህ ይላችኋል፣ በኢየሱስ ክርስቶስ ስም ማለፍ ይሆንላችኋል። አሜን። ተገባችኋለሁ። ሰው እግዚአብሔር ይደርስልሃል በሉት። አላረፈደብህም በሉት። አሜን ነው። ማን ነው ስምሽ? ለሊስቱ። እንኳን ጌታ ረዳሽ። ተባረክልኝ። እግዚአብሔር ይባርክሽ። የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሬን አቀርባለሁ። እግዚአብሔር ይባርካችሁ። ጸጋ ይብዛላችሁ።